ሀይ ሀይ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ቆንጆ የቲማቲም ሶስ እንሰራለን፣ ስልስ እንሰራለን። አሁን ሁላችሁ ሽንኩርት እያቁላላሁኝ ነው። ውሃው መጠጥ እስኪል ድረስ እናቁላላና ዘይት እናደርጋለን። ተመልሰን እንገናኛለን። ቆንጆ ሳልሳ እንሰራለን፣ በእንጀራ ወይም በዳቦ የሚበላ ከተፈለገም በፓስታ ማለት ነው። እኔ ግን ዛሬ በዳቦ የሚበላ ሳልሳ ነው የምሰራው፣ የቲማቲም ሳልሳ። እናያለን። እንደምታዩት ሽንኩርቱ ውሃ ምጥጥ ብሏል። አሁን ዘይት እንጨምራለን ማለት ነው። ዘይት እንጨምራለን። ያው ቲማቲም ስለሆነ ዘይቱ ትንሽ በዛ ቢል ጥሩ ነው። ምክንያቱም ቲማቲሙ ዘይቱን የመምጠጥ እንትን ስላለው ዘይት በዛ አድርገን እናደርጋለን። አሁን ይህን እንትኑን ሽንኩርቱን በደንብ ጥብስ እናደርገዋለን። በደንብ አድርገን ጥብስ እናደርገዋለን። ምክንያቱም ይሄ ነጩ እንዳይታይ ጉልት ብሎ በደንብ ጥብስ እናደርገዋለን። ተመልሼ እመጣለሁ። እንደምታዩት ሽንኩርቱ በደንብ ጥብስ ብሏል። ቡኒ እስኪሆን ድረስ በርበሬ እንጨምራለን። በርበሬ ባይበዛም ችግር የለውም፣ ቲማቲም ስላለው። በርበሬ እንደዚህ እያደረግን እናማስላለን። በርበሬ እንደዚህ ሽታ እንዳይበዛ ያረረ ማለት በቃ በርበሬ እንዳይሸት ከፈለግን መጀመሪያ ቀስ እያልን መሀል መሀል ላይ እናዋህደዋለን። ዱቄቱ ወደ ዳር እንዳይሄድ፣ ወደ ዳር ሲሄድ የማቃጠል እና በጣም ኃይለኛ የበርበሬ ሽታ ይኖራል። ከዛ መሀል ላይ ካማሰልን በኋላ ሁሉንም አዋህድ ማለት ነው። እና ይሄንን በርበሬ እንደዚህ በደንብ ቁልትልት ካደረግነው በኋላ ቲማቲማችንን እንጨምራለን። ይሄ ከተቁላላ በኋላ ተመልሼ እመጥቻለሁ። ይሄው እንደምታዩት እንደዚህ ተቁላልቷል። በርበሬው በደንብ ተቁላልቷል። ስለዚህ የፈጨሁትን ቲማቲም አደርጋለሁ ማለት ነው። እኔ በማሽን የፈጨሁትኝ፣ እናንተ ደግሞ ያው በቢላ እንደ ሀገራችን ባህል ቀጥቅጠን ማዘጋጀት እንችላለን። አሁን ቲማቲሙን ጨምሬያለሁኝ። በርበሬው ብዙም ራሱ ባይቁላላ ችግር የለውም፣ ከቲማቲሙ ጋር ገና በደንብ ስለሚቁላላ ችግር የለውም። እንትን እንደምታዩት አያምርም? ከለሩ በጣም ያምራል። እና በደንብ ቁልትልት እናደርገዋለን። ከተቁላላ በኋላ አሳያችኋለሁኝ። ተመልሼ እመጣለሁ። እንደምታዩት እንደዚህ ቁልትልት እያለ ነው። ዘይቱ ከላይ ተፈት እያደረገ ነው። ያው ዘይት ሲተፋ በደንብ እየመቁላላቱን ያሳያል። እኔ ግን ገና አቁላለዋለሁ። ነጭ ሽንኩርት እንጨምራለን። አሁን ነው ነጭ ሽንኩርትን የምጨምረው፣ እንደዚህ ብዙ ያልደቀቀ አድርጌ ማለት ነው። እንደዚህ ነጭ ሽንኩርት አደርጋለሁ። እያችሁት ነጭ ሽንኩርቱ ጎላ ብሎ ይታያል። ሲበላ ራሱ ደስ ይላል ቴስቱ። ጉልት ብሎ በቃፍ ላይ እንትን ይላል። ነጭ ሽንኩርት በጣም ነው የምወደው። የሚገርማችሁ ነገር እኔ ብዙ ቅመም አልጠቀምም እዚህ፣ ምክንያቱም የኢትዮጵያ ቅመማ ቅመሞቹን ስላላገኘሁ ነው መሰለኝ። ብዙ አይነት ቅመም አሉ ግን የኢትዮጵያን ማግኘት አልቻልኩም። እና ብዙ ጊዜ ምግቦች ላይ በሙሉ ነጭ ሽንኩርት አድርጌ ነው የምጠቀመው። ሀታ ዶሮ ስሰራ ነጭ ሽንኩርት አድርጌ ነው የምጠቀመው። ጅንጅብል ካለ ጅንጅብል አደርጋለሁ እንጂ በነጭ ሽንኩርት ነው የምሰራው። እና ነጭ ሽንኩርት የእኔ አጣፋጭ ነው ማለት ነው፣ የምግብ አጣፋጭ ነው። ገና አቁላለዋለሁ። በደንብ ይቁላላል፣ ስጨርስ አሳያችኋለሁ። እንደምታዩት እየደረሰች ነው።
ተክተክተክተክ እያለች ነው። አሁን ጨው ላደርግ ነው የከፈትኩትኝ። ጨው እናደርጋለን። ኦኬ፣ ጨው ቀምሰን እናደርጋለን። ጨው ከተዋሃደና ትንሽ ከተቁላላ በኋላ ተመልሼ እመጣለሁ፣ አሳያችኋለሁ። እንደምታዩት ሳልሳ አልቋል። ይኸው አያችሁት፣ እንዴት እንደምታዩት እኔ ከዳቦ ጋር አቅርቤዋለሁ። ከእንጀራ ጋር መበላት ይቻላል፣ ከፓስታም ጋር መብላት ትችላላችሁ። እኔ ዛሬ እንደዚህ ነው መብላት ያማረኝ። እንደምታዩት ነው ሳ